يا إثيوبيا كل اللي تم مهابر لفانا برودكاستينغ كوربوريشن راتينغوتش نز أيمر مرانا يجن زابي ماسج بجام راه قبرا كيدول إثيوبيا كل اللي تم مهابر لفانا برودكاستينغ كوربوريت نز أي كل اللي تيدم قفيت يسقوار مرمرانا يجن زابي ماسج بجام راه قبرون يا كيدو مهابرو مراه قبرون يا كيدو كهيكما أدفانس دياغنوستيك لابراتورينا سانتي ميديكال كوليجنا لابراتوري غار بمتبابرنو إثيوبيا كل اللي تم مهابر بريزيدنت دكتور لسان سيفو يكل اللي تم وسب መሆኑን ተናግሯል የደም ግፊት የስኳር ህመም ከፍተኛ ውፍረት የእድሜ መግፋት አልኮል መጠጣት እንዲሁም ሲጋራ ማጨስ ለኩላሊት ህመም አጋላጭ መሆናቸውን አንስተዋል አትክልትን አዘውትሮ መመገብ የሰውነት እንቅስቃሴን ማድረግ በቀን ካንድ የሻይ ማንኪያ በላይ ጨው አለመጠቀምና ከ6 እስከ 8 ብርጭቆ ውሃ መጠጣት ይገባል ነው የተባለው በመርሃ ግብሩ ላይ የተሳተፉት የፋና ብሮድካስቲንግ ኮርፖሬት ሰራተኞች ከመርሃ ግብሩ እጅግ አስፈላጊ ትምህርቶችን ማግኘታቸውን ተናግሯል መሰል መርሃ ግብሮች ተጠናክረው መቀጠል እንደሚገባቸው ነው የተናገሩት ጤናማ ያመጋገብ ስርዓት ማበጀትና የጤማ አምናኗር ዘይቤ መከተል ተላላፊ ላልሆኑ የጤና ክሎች ተጋላጭነት እንደሚቀነስም ተገልጿል ገለጻ ላይ ያገኘውት እንትን ብዙ ማስተካከል የነበረብን ነገር ግን ቀድሞ እንደዚህ አይነት ነገር ቢኖር የሚያስቆጭ ነገር ነው ያየውት ምክንያቱም አመጋገብ ላይ ኤክሰርሳይዝ ማድረግ ላይ ክብደትና ቁመት ባላንስ ሰርቶ የጤንነት መከታተል እንደሚቻል ትልቅ እውቀት ያገኘውበት ነው መሰረታዊ ነገሮች ናቸውና አገራችን ያለው ይዚ በዚ ተያዥነት ያላቸው እንትኖች እየሰፋ ባለበት ጊዜ እንደዚህ አይነት ነገር መኖሩ ህክምና ለመስጠት ብር ከመዋጣት ይልቅ ቀድመ ምርመራ ላይ ከፍተኛ እንትን መሰራቱ በጣም ጠቃሚ ነገር አግኝቻለሁ ብዬ ማስበው ግንዛቤ ማስጨበጫው እጅግ በጣም ጥሩ ነው በአሁን ሰዓት ደግሞ የኩላሊትና የስኳር ህመም በከፍተኛ ሁኔታ እየተስፋፋና የብዙ ሰዎች ህይወትንም እየቀጠፈ የሚገኝ በሽታ ነው ትኩረት ተሰጥቶ በመሰራቱና እነሱም ወርደው ወደኛ በመምጣታቸው በጣም ደስ ብሎኛል እንደዚህ አይነት ባህል ብዙም አልተለመደም ወይ ሲያመን ነው ህክምና ቦታ ምን ሄደው ካመመኝ የሚሰማኝን ህመም ታክሜ ነው እንጂ መጣው እንደው አንተም ብለሽ ከስራም ከተለያየ ነገር ምሁን አድርጌ አላቅ በህመም ምክንያት ከሄድኩኝ የታመምኩትን ታክሜ ልመጣ እችላለሁ እንጂ አድርጌ አላምጥም ታስቦ ግን አሁን ወደዚህ በመምጣቱ ደስ ብሎኛል በዋናነት ምናየው የሰዎች ያናኗር ለውጥ ማድረግ ለተለያዩ ተላላፊ ላልሆኑ በሽታዎች ያጋለጣቸው ይገኛሉ ከነዚህ መካከል ያመጋገብ ለውጥ ምግብ ጤነኛ የሆነ ያመጋገብ ዘዴዎችን አለመጠቀም እንቅስቃሴ አለማድረግ ቶሎ ደግሞ የተለያዩ ምልክቶችን ሲያዩ ወደ ህክምና ጣቢያ ለመምጣት ከዚህ ጋር በተያያዘ ያደረግን ያለነው ያናኗር ዘይቤ ለውጦች ለተለያዩ አይነት ህመሞች ያጋለጡ ነውና ከሱ አንጻር ነውኛም ተጋላጮች እና ማናቸው የሚለውን እንዳልኩሽ ከፍተኛ ውፍረት ያላቸው ጋቤተሰብ ጋር ደሞ ተያይዞ የኩላሊት ህመም የደም ግፊት ያለባቸው የተለያዩ ሱስ የሚያስይዙ ነገሮችን የሚጠቀሙ ሲጋራ አልኮል ተጠቃሚዎች እነዚህ ሁሉ ተጋላጭ ናቸውና ያናኗር ዘይቤያችንን በመቀየር ጤናማ ኑሮ ከበሽታም መራቅ እንደምንችል ለማስተማር ነው